ኢትዮጵያውያን ሊያውቁ የሚገባውን እውነት ይዘንላችሁ መተናድል በዚህ ሰዓት ይህንን ፕሮግራም የተከታተላችሁ ያላችሁ ሁሉ ብታምኑም ባታምኑም ብትቀበሉም ባትቀበሉም ኢትዮጵያ ሀገራችን ላይ በውጭም በውስጥም አካላት ሙሉ በሙሉ ተወራለች ከዋይት ቢሮ እስከ ሲአይ ቢሮ ከእስራኤል ሞሳድ እስከ ግብፅ ሱዳን ከጀርባቸው የአረብ ሀገራት ቤተመንግስቶች እንዲሁም ቱርኩ ፕሬዚዳንት ቢሮ በቀጥታ በእርግጠኝነት ይህ ነው ብለን ያላስቀመጥ ነው የኢትዮጵያ አዲስ አበባ እስካላቸው ቢሮ ድረስ በተገነባ በተቀነባበረ ፊልም በሚመስል አረ ከዚያም በላይ በሆነ እጅግ በረቀቀ መንገድ በተዋቀረው ስውር መንገድ ተቀናጭተው ሀገራችን ላይ የመጨረሻዋን ፊሽካ ከነፉ ወራት ተቆጠሩ ውድ ኢትዮጵያውያን እናንት የአዳም የመልከ የኖ የነ ኢትኤል የነ ሀገር ህዝቦች የርስት ሀገራቸው የምድሯ ውድ ብርቅ ልጆች የዛሬውን ፕሮግራም ልብ ብላችሁ ተከታተሉ ለሺ ዘመናት በዚች ሀገር ላይ ያወጡ ያወረዱትን እዚህ ለመድረስ የሄዱበትን ውጣ ውረድ ድምዳሜ ለመስጠት የሚያስችላቸውን ሁሉ ለማድረግ በግልጽ የጀመሩትን ጀምረዋል ግንኛ አዎ ግንኛ ዛሬም እጅግ በጣም በሚያሳዝን ሁኔታ ዘን ደንዝዘን ተቀምጠናል እዚህ ዓመት ያለፈው ትምህርት ሳይሰጠን ቀጣዩን እየተጠባበቀን እንገኛለን አንዳንዶቹ አራት ኪሎ ካለው ቤተ መንግሥት መፍትሄ ይጠብቃሉ አንዳንዶቹ ከሲኖዶሱ ወይም ከእስልምና አባቶች ቢሮ ይህንን መፍትሄ ይጠብቃሉ ነገር ግን ከሲኖዶሱ ከእስልምና አባቶች ቢሮ ምንም ምላሽ እንደሌለ አልተረዱትም እነሱም እንደ ህዝቡ ግራ ተጋብተው ነገሮች ከአቅማቸው በላይ ሆነው በዝምታ እየተመለከቱ እንደሚገኙ ማን በነገራችው ቢያንስ ይህን ለመረዳት አንድ ጉዳይ እንምዘዝ አንድ ጉዳይ በአንደኛው የኢትዮጵያ ክፍል ሲነሳ ከመንግስት በፊት ህዝቡ በሶሻል ሚዲያ ላይ ቀድሞ ጉዳዩን እያስተጋባ እጅግ በሚገርም ሁኔታ በሚያስቅም ሁኔታ ማረጋጋቱንም መፍትሄሁንም ሲሰጥ መመልከት ከጀመርን ወራት ብቻም ሳይሆን አመታት አለፉ ታዲያ በዚህ ሁሉ መሃል የሃይማኖታዊ ጉዳዮችንም በሚመለከት በቤተ ክነቱም ላይ የሚሴረውን ቀድሞ አጋለት ጭምር ፊት ለፊት ሕይወቱን በመገበርም ጭምር የሚዋደቀው መልሶም የሚያረጋጋው ሰላምን እርቅን ሰባኪው ህዝቡ ሆኖ አርፎም ተመልክተናል ታዲያ ይህንና በርካታ ጉዳዮችን ስንመለከት መንግስትም ሆነ በየሃይማኖቱ ሕዝቡን ለመምራት ፊት ለፊት መጋፈጥ ፊት ለፊት ፊት አውራሪ መሆን የሚገባቸው የሃይማኖት አባቶች ከዚህ ሁሉ ርቀው ምናልባትም አዎ ድፍረት እንዳይሆንብኝና የችግሩ መንስኤም እነሱ ሆነው ሲያርፉት መመልከት ከጀመርን እንደዚሁ ወራት ብቻ ሳይሆን አመታትም ተቆጥረዋል ታዲያ በዚች ሀገር ላይ መንግሥት አለ የሃይማኖት መሪዎችስ አሉ ብሎ ያስጠይቃል በርካቶችንም እየጠቀስን ማውራቱ ጊዜ ማባከን ስለሆነ ይህንን እዚህ ጋር ለእናንተው እየተውኩኝ ወሳኝ አንድ የማንቂያ ጉዳይ እጠቁማቸዋለሁ ተከተሉኝ በረከት ግዛቸው ከታላቋ ሀገር ኢትዮጵያ እውነት እውነቱን ይዤ ጊዜ መስጠት እውነቱን ማወቅ ይጠበቅባቸዋል ይህ ከአሜሪካ ብቻ ተንደርድሮ የመጣ እንዳይመስላችው ጉዳይ ውስጥ በርካቶች በሶሻል ሚዲያ መንግስትንም ሲኖደሱንም የሚቃውሙ አካላት የዚህ ሁሉ ተባባሪዎች እንደሆኑ ስትሰሙ በእውነት ያስደነግጣል ይህን ሁሉ ይዘናል አብራችሁን ከቆያችሁ ይሄ ሁሉ አያመልጣችሁም ጉዳዩን ልብ እንድትሉና ከዚህ ጀርባ ያሉትን ጉዳዮችን አስመለክታችኋለሁ በአጭሩ ሀገር ልትወረር ነው ሲባል ከመከላከያ ጎን ሆኖ እንዲነሳ ፋኖም ሆነ ሌላው የኢትዮጵያ ህዝብ እንዲነሳና ከወንድሙ ጋር ጦርነት እንዲገጥም ተደረገ ልብ በሉ ነገር ግን ሁሉንም ነገር ድራማ በሆነና ያ ሁሉ ህዝብ ያለቀው ወጣቱ የረገፈው ለዚህ ነበር በሚያስብል ሁኔታ ድራማ በሆነ መንገድ ጦርነቱ ቆመ ልብ እንድትሉት ነው ይህንን እያነሳው ወደፊት ለመንደርደር መሞክረው ህዝቡም ብዙ ጥያቄዎችን ይዞ ግራ በመጋባት ቀጣዩን ጉዳይ መጠበቅ ተያያዘው ቀስ በቀስ ግን ልክ ትላንትና ኢትዮጵያን ሲመሩ ከነበሩ የትግራይ ተወላጆች ጋር እርስ በራስ በተፈጠረበት መልኩ ዳግም አሁንም ሆን ተብሎ እንደተነሳ ምክንያት እንደተፈጠረለት በሚያሳብቅ መልኩ ጎንደል ላይ በሃይማኖት ሽፋን በተነሳው ግጭት ልክ እንደ ትግራይ ሁሉ አሁንም አነጋገሩና አዘጋገቡ ፋኖ በሚባል ሙሉ ጥርት ባላለ መልኩ የአማራን ህዝብ ወደ ሌላ አቅጣጫ ሊወስድ በሚችል መልኩ ከወንድም ከእቶቻችን ጋር ቀድመን በጦርነት እንደ አይነት አካሄድ ዳግም ውሉ ልንጨብጠው ባልቻል ጉዳይ ውስጥ እየገባን እንገኛለን በዚህ አካሄድ በሳምንታት ውስጥ ይህ ጉዳይ ወደ ምን እንደሚደርስ ቆሞ ላስተዋለው ግልጽ አካሄድ ነው መንገዱም በግልጽ የሚነግረን ይሄ ነው ታዲያ ውድ የሀገሪ ልጆች ይህንን ሁሉ ስንመለከት ምን አስተዋላችሁ ነገሮችን ካላጤናችሁ ነገ ይደርሳል ካላችሁ ተሳስታችኋል ሁሉም የነሱ ናቸው ድራማው ይግባችሁ ተቃዋሚ ሚዲያ ሆኖ እየሰሩ ያሉትንም ህዝቡን እያነቃን ያለን የሚሉትንም እንደዚሁ አትመኗቸው መረጃ ደረሰን እያሉ በቅጥታ ስርጭት የመንግስትን ሴራ መንግስት ይህንን ሰራ የሚሏችሁንም ፍሯቸው ግድ የላችሁም ይህንን ስላችሁ ኢሳትን ኢትዮ 360 አዳኙ ካሜራ የኔታ ሚዲያን ትግራይ ሚዲያን በስም በውል የማላውቃቸውንም እያሰባችሁ ማን ይሁን ከመንግስት ጋር ሆኖ ይህንን ስውር ድራማ እየሰራ ያለ እያላችሁ አትብሰልሰሉ ሁለት ሶስት ሯት ወደ ኋላ ሄዳችሁ የጠረጠራችኋቸውን ተመልከቷቸውና ጉዳዩን ግልጽ ሆኖ ታገኙታላችሁ እኛ ግን ኢትዮጵያና ኢትዮጵያዊነት ላይ ብቻ ስለሆነ ጉዳያችን ይህንን እያነቃን እንቀጥላለን እንጂ እነሱን ለመጠቆም ጊዜም ሰዓቱም ሴራቸውም አይበቃንምና እንደዚሁ ያነቃናችሁ ወደፊት መሄዳችንን እንቀጥላለን በዚህ ሁሉ መሃል ልብ ግን እንድትሉ የምንፈልገው ቀድሞ ሊሰማ በማይችል ሁኔታና አካሄድ መረጃዎቹ ይደርሳቸዋል ላኪዎቹ እነማን እንደሆኑ እኛው እንገምታለን ታዲያ ይህን ያህል ሕይወታቸውን አሳልፈው መረጃን የሚሰጡ አካላት ከመንግሥት ተደብቀው ነው ወይስ ስጡ ተብለው ሁሉ ጉድ ከመንግስት ጀርባ እየሰማን ያለነው ነው አንዳንዱማ እንዲህ ሲሉ እናደምጣቸዋለን መንግስት እነዚህን ሚዲያዎች ቀደም ብሎ ተቃዋሚ እንዲሆኑ አድርጎ መጀመሪያውኑ ሾሟቸዋል ቀጥሎ መረጃዎችን እንዲያቀብሏቸው የራሱን አካላት እንደዚሁ ያሰናዳቸዋል ከዚያም በኋላ በሚዲያዎቹ ስም ራሱን ያስተቻል ህዝቡ እንዳይነሳ ጠቆመን መረጃውን ጉድና ወጣው ባለው ሚዲያ መልሶ በተለያዩ ቀድሞ በተጠነሰሱ መንገዶች ህዝቡ ፈዞ ደንዝዞ እንዲቀመጥም ይደረጋል የትም እንደማሄድ ምንም ማምጣት እንደማይችል እንደዚሁ ተቃዋሚ በተባሉ ሚዲያዎች ይነገረዋል ምን ነው ይህንን ማስተዋል አቃታችው አቃትን እኔ ግን ይህንን በቀጣይነት እናገራለሁ ዲያቆን ሄኖክ ሀይሌም በአንድ ወቅት ይህን ጉዳይ ቀድሞ ገብቶት ነው መሰለኝ እንዲህ ብሎ ጽፎ ነበረ ልብ ያለው ልብ ብሎ ያድመጥ ግድላችሁም ይህንን እያደመጣችሁ ለብዙዎችም ሼር በማድረግ አድርሷቸው እንደዚህ ይቀጥላለውኝ ኢትዮጵያ ይለናል ዲያቆን ሄኖካይሌም ኢትዮጵያ እንደ ረብቃ በሆዱ ያሉ ልጆቿ እየተዋጉባት እንዲህ ከሆነ ይህ ለእኔ መኔ ነው ብላ እየጨዎች ነው እናት ልጇ ቢጋድሉላት ምን ይጠቅማታል ሟቹም ልጇ ገዳዩም ልጇ ነውና ከመቁሰል በቀር ምንም አታገኝም ዳዊት ልጇ ቤሰሎም ሌላ ልጁን አምኖኑን በገደለ ጊዜ ያለቀሰውን ለቅሶ ምዬ ኢትዮጵያ አሁን እያለቀሰች ነው በዚህ መካከል ምስኪን ወገናችን ይረግፋል እጅ እጁን ሲቆርጥ ደስታና እፉከራ የለም ብንችል በዚህን ሰዓት በጸጸትን ጸል ካልቻልን ደግሞ ቢያንስ ዝም እንበል የአገራችን ሰላም የምትፈልጉላችሁ ከሩቅ በለው በለው ማለት ትታችሁ ማረን ማረን በሉ ውድ የሀገሪ ልጆች እውነትን የጨበጡ በርካቶች በዚህን ሰዓት ሊያነቁን እየሞከሩ ነው እኛ ግን ዛሬም ተኝተናል ውድ የአሚዲያ አድማሽ ተመልካቾች እኔ ኃጢአተኛው ታናሽ ወንድማችሁ በዲያቆን ሄኖካይሊ ጽሑፍ ላይ ተመስቼ እንዲህ ይላለው የጨለማው ማህበረሰብ የተባበሩት መንግስታት በሰላምና ጸጥታ ሰበብ አድርጎ ወደ ሀገራችን ለመግባት ድምፃቸውን አጥፍተው የመጨረሻ የሆነ ትግላቸውን እያደሱ ስውር ረቂቅ የሆነ ዝግጅት ላይ እንዳሉ ፍንጭ እያየ ነው በአሜሪካ ቀንድ ላይ ስርዓት እንዲያስጠብቁ የተሾሙ የተባበሩት መንግስታት ዩኒፎርም የለበሱ ወታደሮች አረቦችን ብንመለከት ፈጽሟ ሰላማችሁ እንዳይገርማችሁ ወገኖቼ በርትታችሁ ጸልዩ ስለጀመርኩት የዲያቆን ሄኖክ ኃይሌ ጽሁፍ ብዙ አለውና እንዲህም ለዘር ለግል አመለካከትም ወይም በተለያዩ ጉዳዮች ተከፋፍለን ለቆምንላት ሀገራችን ሳይሆን ለሙሉ የቅድስቲቷ ህዝቦችና ለምድሪቷ እንዲሁም ለሰው ልጆች የሚጸልዩ አባቶቻችን የቆሙለትን ሐሳብ የገለጸልኝን ዲያቆን ሄኖክ ኃይሌን ሐሳብ ትንሽ ልቀጥልና እናንተም ተከታተሉኝ እንዲህ ይለናል ከራሳችን በላይ ሌላ ጠላት የለንምና ጌታው ሆይ ከራሳችን አድነን ኢትዮጵያ እጇን ወደ እግዚአብሔር መዘርጋትታ ራስዋ ላይ ቃታ የሳበችበት ዘመን ላይ ደርሰናል ጌታ ሆይ በአይነ ምረት ተመልክተ እኛው ያነድነውን ሰዓት አብርድልን በትግራይ በአማራ በኦሮሚያ ያሉ በዚህ ሰዓት ዙሪያ የሚማገዱ ወገኖቻችንን ከጥፋት ይጠብቅልን በግራም በቀኝም የተሰለፉት በደህንነት የሚኖሩ አንድዋ የጠጡ የኢትዮጵያ ልጆች ናቸው አባቶቻቸው ሳይለያዩ አብረው ከብዙ ጠላት ጋር ታግለው ባቆዩት መሬት ላይ ወንድማማቾቹ ጦር እየሰበቁ ነውና በቸርነት ልባቸውን አራራ ወንድምን ገሎ እንደ ቃየል ከመቅበዝበዝ በቀር ትርፍ እንደሌለ አሳያቸው ጠግቦ በልቶ ሳያድር ተመስገን ማለት ያልተወ ህዝብን ጌታ ሆይ በምረት አድነው ከዲያቆን ሄኖካይል የተዋስኩትን ጽሑፍ እዚህ ላይ ላቁምና ቀጣዩን እንዲለብ እንዲ ለበራችሁ ገድላችሁ መስከ መጨረሹ አብራችሁ ይዘለቁ ከጠፋንበት ባባቶቻችን የመመለስ መንገድ እንመለስ አለበለዚያ ነገሮች የተሻሉ እየመሰሉን የምንሄደው መንገድ ግስት የያዘውን የሰማውን የጠረጠረውን ሁሉ አደባባይ ላይ አይዘረግፍምና በመልእክቶቻቸው ውስጥ ግን ያለውን መልእክት ቢያንስ እናጢን ዶክተር አብይ አህመድ አሊ ወደ ዘመቻ ከመሄዳቸው በፊት እንዲ በግልጽ የተናገሩትን ዛሬም ደግም የለናንተ አቀርባለው ይህን ያለው አንደበት ቸው ግን አሁን ምን እያደረገ ነው ይህንን እጠይቃለው በዚህ ሁሉ መሀል ይህን ሁሉ ክፍፍል ይህን ሁሉ መቃረን ይህን ሁሉ ጥላቻ መፍጠር ለኢትዮጵያ ከሆነ ቀድመው እሳቸው እንዳሉት ለኢትዮጵያ ከሆነ ዶክተር አብይ አህመድ ሆይ እኔታናሽ ወንድማችው የተናገሩትና የሚተገብሩት ልክ አይደለምና ይህን እንዲያስተውሉ አስጠነቅቃለሁ ይህ ትግል አሉ እሳቸውም ይህ ትግል የሁሉም ኢትዮጵያዊ ትግል ነው ልጆቻችን ሀገር እንዲኖራቸው የሚደረግ ትግል ነው ልጆቻችን ክብርና ነፃነት ለብሰው በዓለም አደባባይ በኩራት ቀና ብለው እንዲሄዱ የሚደረግ ትግል ነው በዓለም ላይ በክብር የምንጠራበት ስም እንዲኖረን የሚደረግ ትግል ነው መኖር ወይም አለመኖራችን የሚወስንም ትግል ነው ያለጥርጥር ግን እናሸንፋለን ኢትዮጵያን ጠርቶ መሸነፍ ፈጽሞ የማይታሰብ ነው ይህንን ብለው ነበረ ወደ ዘመቻ ከመሄዳቸው በፊት ነገር ግን ውዴ ሀገሬ ልጆች ይህ ትግል የእውነት የሁሉም ትግል ነው ልጆቻችን ሀገር እንዲኖራቸው የሚደረግ ትግል ነው ወይስ ሀገር የማፈራረስ ትግል ነው ኢትዮጵያ ይላሉ ቀጥለውም የምታጓጓ ሀገር ናት እውነታቸው ነው ከትላንትናዋ ይልቅ ነገዋ ታላቅ ነው ይሉናል መከራ ማለፍ ነባር ችሎተዋ ነው ይህንን የገጠመን መከራ እናልፈዋለን ኢትዮጵያ ማሸነፉ አይቀርም አሁን ኢትዮጵያ ለመታደግ የመጨረሻውን ፊልም የምናደርግበት ጊዜ ላይ ነን ጠላቶቻችን አሉ በውጭና በውስጥ ተቀናጅተው ዘምተውብናል በአንድ በኩል ታሪካዊ ጠላቶቻችን በራሷ ፍቃድና በራሷ መንገድ ብቻ የምታደግ ኢትዮጵያን ላለማየት የጥፋት በትር ሰንዝረዋል ኢትዮጵያ አፍሪካዊ በሆነ ከመንገድ ከተነሳች ካሸነፈች ከዚህ በኋላ ለማንም የማትመለስ ትሆናለች አሉም ቀጥለው ይህንን አፍሪካዊ መንገድ ለማደናቀፍ ሁሉንም አይነት የክፋት መሳሪያዎችን አሰልፈዋል አሏቸው የውጭና የውስጥ ጠላቶቻችን የእነርሱን ብርታት በኢትዮጵያ ድካም ላይ ለመገንባት ተነስተዋል የኢትዮጵያ ፍላጎት ግን ይዞ ማለፍ እንጂ ጥሎ ማለፍ አይደለም አሉ ውድ ኢትዮጵያውያን ነገር ግን ይህን ያሉትን ኖረውታል አድርገውታል ጠላቶቻችን የሚሏቸው እነማን ናቸው ወንድሞቻችን እስ አይደሉምን ምናልባት የእነሱ የፖለቲካ መለያየት የእነሱ የፖለቲካ ግጭት የፖለቲካ አቋም አንድ ያለመሆን ኢትዮጵያን እያዳከማት ህዝቦቿን እየገደላት የነገውን ትውልድ እያረገፈ እንጂ ነሱ እንደሚሉት በንደበታቸው ለቃላት ብቻ ለማለት ብቻ እንደሚሉት ኢትዮጵያ አዎ ኢትዮጵያ እየተገነባቸው አይደለም ይህንን በዚህ ጨርሳለው ይህን የሳቸውን ንግግር ደጋግሜ ሳደምጠው አዎ አንድ የሆነ እውነት ትዛለኝ ከለታት አንድ ቀን አምላክ ወደ ጅብ ቀርቡ ጅብ ሆይ ትወደኛለ ሲል ይጠይቀዋል ጅብም ጌታ ሆይ እወድሃለሁ በማለት መለሳሉ አምላክ ታዲያ እንግዲያውስ አህዮችን ጠብቅ አለው ይህን ጊዜ ጅብ ምን ብሎ መለሰ አረ እኔ ጠፉብኛል ጌታ ሆይ ታሪክ ማንነት ባህላችንን ቀስ በቀስ እያሳሰቁብን የሚጠቅማቸውን ወስደው ሌላውን አጥፍተውብናል እንመን ጠፍቶብናል የጠፋብን ሁሉ ደግሞ እያወቅን መሰልጠን እየመሰለን ቀደም እናቶቻችን በሰማያዊ መንገድ ሄደው ያስረከቡን ሀገር በዘመን አመጣሽ እውቀት ቴክኖሎጂና የአስተሳሰብ ሚዛን እየለካን ሰማያዊን ሳይሆን በምድራዊ እውቀት መረጃን አድርገን እንዲሁም ምድራዊ እውቀትን መረጃ አድርገን ነው ይችን ሀገር እየገነባናት ያለነው ወገኔ ለሀገር ለመትረፍ ስለ ሀገር ሲሉ ለመቆም በመጀመሪያ ራስን መጠበቅ ከመጣውና እየመጣ ካለው ክፉ ከሆነው ሰው ከመሆን ውጪ ከሚያደርግ ማንነትን ከሚያሳጣው ጥንቃቄ ካልታከለበት የዘመን አመጣሽ አስተሳሰብና እውቀት አውቃለው ባይነት ወተን ራሳችንን አብቃ እኛ ራሳችንን ካበቀን ሀገር ትድናለች ውድ ኢትዮጵያውያን እኔታናሽ ወንድማችሁ በርከግዛቸው ይህንን። ቆመን እንድናስተውል በዚህ ሳምንት በተለያዩ ቦታዎች እየተለኮሱ ያሉ መንግስት ሆም ብሎ ሆን ሌሎችም አካላት ሆም ብለው እያደረጉት ያለው ኢትዮጵያን ለማጥፋት ለማደጋከም እየተሮጠበት ያለው መንገድ ሁሉ ልክ እንዳልሆነ ለማሳየት ለመጠቆም የተቻለነንም ወደ እናንተ ለማድረስ ይዘን የመጣነውን ፕሮግራም በዚህ እንቋጫለን አስተያየታችሁን ከስራ አስቀምጡልኝ በረከት ግዛቸው ከታላቁ ሀገር ኢትዮጵያ አብሬያችሁ ቆየውኝ እንደተለመደው ፕሮግራሜን ከመጨረሱ በፊት ኢትዮጵያ ሀገራችን ታላቅነቷን ትኖር ላይክ ሰብስክራይብ ስለምታደርጉ እጅግ በጣም እናመሰግናለን ከሁሉ በላይ እናንተ እንደተሰማችሁ እናንተ እንዳደመጣችሁ ለሌሎችም ማድረስ አለባችሁና ሼር አድርጉ ውድ ሀገሬ ልጆች ሰላም ለሀገራችን ሰላም ለምድራችን ክብራትና ክብራን ጤና ይስጥልኝ